አርቲስት ሀጫሉ ጓደኛዬ ነው። በወቅቱም አብሬው ነበርኩ። ይሄንን አልክድም። ለህይወቴ ሳልሳሳ ወንጀለኞችን አሳይቻለሁ። ፍርድ ቤቱ የቤተሰቦቼ ማህበራዊ ህይወት እንዳይስተጓጎል በዋስ ይልቀቀኝ ብላ ላምሮት ከማል መሐመድ ጠይቃለች። ፍርድ ቤቱስ ምን አይነት መልስ ሰጠ? ይጠብቁ። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ፣ ጤናችሁ ይብዛ በማለት ዛሬ እንግዲህ ያዝንላችሁ መረጃ ሀጫሉን ይመለከታል። ሁለቱም አንደኛው ሀጫሉ ሲገደል አብራው የነበረችው ላምሮት ዛሬ ፍርድ ቤት ቀርባ አስገራሚ ነገር ተናግራለች። በሰኔ 22 ቀን 2012 ዓመተ ምህረት ከምሽቱ 3 ሰዓት ተኩል አካባቢ በገላን ኮንዶሚኒየም አካባቢ አርቲስት ሀጫሉ ሁንዴሳ ሲገደል አብራው የነበረችው ላምሮት ከማል ላይ አቃቢ ህግ በ15 ቀናት ውስጥ ክስ እንደሚመሰረት ፍርድ ቤቱ ፍቃድ ሰጠ። መርማሪ ፖሊስ ጉዳዩን ለተመለከተው በፌደራል የመጀመሪያ ደረጃ አራዳ ተረኛ ጊዜ ቀጠሮ ችሎት ምርመራ ማጠናቀቁን ገልጾ መዝገቡን ለአቃቢ ህግ አስረክቧል ማለት ነው። አቃቢ ህግ እንግዲህ በወንጀለኛ መቅጫ ስነ ስርዓት ህግ 109 መሰረት 15 ቀን ክስ መመስረቻ ጊዜ ይሰጠኝ ሲል ፍርድ ቤቱን ጠይቋል። ተጠርጣሪዋ በበኩሏ አርቲስት ሀጫሉ ጓደኛዋ እንደነበረ በወቅቱም አብረው እንደነበረች መኪና ውስጥ አስረድታ ይህንን እንደማትክድ እና ለህይወቷ ሳትሳሳ ወንጀለኞችን አሳይቻለሁ፣ ጠቁም ያለው እንዲያዙ ማድረግ ያለው በማለት ፍርድ ቤቱ የቤተሰቦቼን ማህበራዊ ህይወት እንዳይስተጓጎልብኝ በዋስ እንዲለቀኝ ስትል ጠይቃለች። የፍርድ ቤቱ መልስ ደግሞ ምንድን ነበር? በወንጀለኛ መቅጫ ስነ ስርዓት ህግ 63 መሰረት ጉዳዩ የግድያ ወንጀል የተፈጸመበት በመሆኑና ስልጣን ባለው ፍርድ ቤት ክስ ሲመሰረት ከ15 ዓመት በላይ እስራት የሚያስቀጣ በመሆኑ ዋስትና የሚያስከለክል ነው በማለት የዋስትና ጥያቄዋን ውድቅ አድርጓል ፍርድ ቤቱ ማለት ነው። ነገር ግን የከሰሳት አቃቢ ህግ በ15 ቀን ውስጥ ክስ ካልመሰረተ መረጃ ሰብስቦ ማለት ነው የዋስትና ጥያቄዋ እውን እንደሚሆንላትና እንደሚፈቀድላት ፍርድ ቤቱ ገልጿል። ይሄ ነው እንግዲህ የፍርድ ውሏ ማለት ነው። ስለዚህ በ15 ቀን ውስጥ ደግማ ትቀርባለች ማለት ነው። አንድ እዚህ ጋር ያልገባኝ ነገር ምንድን ነው? አብረው እንደነበረች መኪና ውስጥ አብረው እንደነበሩ እና ለህይወቴ ሳልሳሳ ወንጀለኞችን ጠቁሜያለሁ አሳይቻለሁ ብላለች እና ምን ለማለት ነው? ማለት ከዛ ውጪ አብራው የተቀመጠች ሴት ወንጀለኞቹን አለመጠቆም እንደ መብቷ ወይ ደግሞ እንደ ምርጫዋ አድርጋ ማሰቧ በራሱ ትክክል ነው ብዬም አላስብም። ለምን እዛ ጋር ግዴታዋ ነው ራሷን ነፃ ለማውጣት የግድ ሲገደል አይቻለው የገደሉት እነዚህ ናቸው ብላ ስለተናገረች እነዛ ሰዎች በመገኘታቸው ነው። እሷም እኮ አሁን ተፈታ ነበረ ተመልሳ ነው እንግዲህ ፖሊስ እንደገና ይዟት ለጥያቄ ይዟት እንደገና አሁን ፍርድ ቤት የቀረበችው። ከዚህ ውጪ ምን አይነት ምርጫ እንደነበራት ግልጽ አይደለም ለኔ። ለማንኛውም አሁንም የብዙዎቻችን ጥያቄ ሆነው እዛ ቦታ ላይ ተባለው ገላን ኮንዶሚኒየም አካባቢ ላይ በተደጋጋሚ 3-4 አብረው ይታዩ እንደነበረ በምሽት አንዳንድ ነገሮች ይወሩ ሰምቻለሁኝ። እውነት ይሁን ውሸት እንግዲህ እርግጠኛ አይደለሁም በዚህ ዙሪያ ላይ። ነገር ግን ሰዓቱ እዛ ጋር አብረው እሷ ብቻዋን ሆና ይሄ ነገር መፈጸሙ ከልጆቹ ውጪ እሷንም በጣም የሚያስጠረጥር ነገር ነው። ለማንኛውም አቃቢ ህግ እንግዲህ በ15 ቀን ውስጥ ደረስኩበት የሚለውን መረጃ ይዞ መጥቶ ለፍርድ ቤቱ ካላቀረበ የዋስ መብቷ ተከብሮ እንደምትወጣ እየተነገረ ይገኛል ማለት ነው። ስለዚህ ላምሮት ከማል ይሄንን የመሰለ የፍርድ ውሎ አሳልፋለች። ከ15 ቀን በኋላ ደግሞ የሚፈጠረውን ፍርድ ቤቱ የደረሰበትን መረጃ እንደዚሁ እየተከታተልን እናቀርብላችኋለን። ከድምጻይ ሀጫሉ ግድያ ጋር በተያያዘ በተፈጠረው ሁከት 67 ምዕመናን እንደተገደሉባት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስታውቃለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተፈጠረው ሁከት ምክንያት ተጎድቷል ወደ ተባሉ አካባቢዎች ሄዳ ጉዳዩን አስመልክታ መግለጫ ሰጥታለች። ቤተክርስቲያኗ በዚህ ጊዜ እንዳለችው ከድምጽ ሀጫሉ ሁንዴሳ ግድያ ጋር ተያይዞ በኦሮሚያ በሐረሪና በድሬዳዋ ከተማ አስተዳደር በተፈጠረው ሁከት 67 ምእመናኖች ሲገደሉባት ከ7000 በላይ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል። በአጠቃላይ ሁከቱን መነሻ በማድረግ ከ5 ቢሊዮን ብር በላይ የሚገመት የምእመናን ንብረት መውደሙም በመግለጫው ላይ ተገልጿል ማለት ነው። 67 ሰዎች ሞተዋል፣ 7000 ሰዎች ተፈናቅለዋል፣ 5 ቢሊዮን ብር ወድሟል ማለት ነው። በኦሮሚያ ክልል በድሬዳዋ ከተማ አስተዳደርና በሌሎች አካባቢዎች ምእመናን በአሰቃቂ ሁኔታ ተገድለዋል። እንደ ሰውም አስክሬናቸው በክብር አልተቀበረም። ሴቶች በባለቤታቸው በወንድምና በአባታቸው ፊት መደፈራቸውንም አመልክታለች። ይህንንም ሄጄ በመልከታ አረጋግጫለሁ ስትል መግለጫዋ ላይ አካታለች። ጥቃቱን ሆን ተብሎ የኦርቶዶክስ እምነት ተከታዮችን በመለየት የተፈጸመ እንደነበር ያስታወቀችው ቤተክርስቲያኗ መንግስት ህግን እንዲያስከብር ወትውታለች፣ አጥብቃ ጠይቃለች። መረጃውን ያገኘነው ከኢትዮኤፍኤም ላይ ነው። እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ጠንከር ያለ ከሌላው ለየት ያለ መግለጫ ነው ያወጣችው። እንደምታውቁት 7000 ሰው ተፈናቅሏል፣ 5 ቢሊዮን ብር አካባቢ እንግዲህ ወድሟል፣ 7000 ሰው ተፈናቅሎ እንደዚሁም 67 ሰው ሞቷል። ስለዚህ እንግዲህ የኦሮሚያ መንግስት እንደዚሁም ሐረሪ ድሬዳዋንም ጨምሮ ነው ይሄ ነገር የሆነው ማለት ነው። ለሞቱት ነፍስ ይማር ይያልን። ያው እንግዲህ ፈጣሪ ደግሞ አንድ ቀን ይህን ሁሉ መከራ የሚያቆምበት ጊዜ ይደርሳል ብዬ እመኛለሁ። ወደ መጨረሻ መረጃ የሶስዳችሁ ኢትዮጵያ ቴሌኮሙኒኬሽን ይመለከታል። ከነገ ጀምሮ የሚተገበር የኢንተርኔትና የድምጽ ጥቅል ቅናሽ ተደረገ ይላል መረጃው። ኢትዮ ቴሌኮም ከኮሮና ቫይረስ ጋር በተያያዘ በኢንተርኔት ጥቅልና ድምጽ ጥቅል አገልግሎት ላይ ቅናሽ ማድረጉን አስታውቋል ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬወት ታምሩ የተቋሙን የሶስት ዓመት ስትራቴጂካዊ እቅድና የ2012-13 በጀት ዓመትን ዋና ትኩረት አቅጣጫ በተመለከተ መግለጫ ሰጥታለች። በመግለጫውም እንግዲህ በኢንተርኔት ጥቅል ላይ 35% እንደዚሁም በድምጽ ጥቅል ላይ 29% ቅናሽ መደረጉን ገልጸዋል ማለት ነው። እንግዲህ 35% ቅናሽ ተደርጓል እንደዚሁም በኢንተርኔት ላይ ማለት ነው። 100 ብር ይቆጥርባችሁ ከነበረ አሁን 65 ብር ሊቆጥር ነው ማለት ነው። በድምጽ ላይ ደግሞ የተደረገው ምንድነው? 100 ብር ይቆጥርባችሁ ከነበረ አሁን የሚቆጥረው 71 ብር ይሆናል ማለት ነው። የ29 ብር ቅናሽ ኖሯል፣ 29% ማለት ነው። የሞባይል ድምጽና ዳታ ጥምር አገልግሎት 28%፣ እንደዚሁም በፕሪሚየር ያልተገደበ የድምጽ ጥቅል አገልግሎት በመቶ ቅናሽ 21% ቅናሽ ተደርጓልም ብላለች። በፕሪሚየር ያልተገደበ የዳታ ጥቅል አገልግሎት 21%፣ እንደዚሁም በፕሪሚየም ያልተገደበ የድምጽና ዳታ ጥቅል አገልግሎት 20% ቅናሽ ተደርጓል ማለት ነው። በተለይ እንደዚህ የዩቲዩብ ቪዲዮዎች ለማየት የሞባይል ዳታ ያልተገደበ ፕሪሚየር የገዛችሁ እንግዲህ 21% ቅናሽ ተደርጎላችኋል። ያ ማለት እንግዲህ ትልቅ የሆነ ቅናሽ ነው የሚሆነው ማለት ነው። 21% 21% ቅናሽ ይኖረዋል። እንደዚሁም የድምፁ ደግሞ ያልተገደበ 20% ቅናሽ አድርጋልናለች ፍርዬ። እንግዲህ በፕሪሚየም ፕላስ ያልተገደበ የጥቅል አገልግሎት 16%፣ እንደዚሁም በሳተላይት አገልግሎት ላይ እስከ 61% ቅናሽ በማድረግም ተገልጿል ይላል። በቤቱ የቆዩ የጥቅል አገልግሎት ላይ የ59% ቅናሽ የተደረገ ሲሆን እስከ ፈረንጆቹ አዲስ ዓመት የመጀመሪያ ቀን ድረስ ባለበት እንደሚቀጥልም ተናግረዋል ማለት ነው። ከዚህ ባለፈም የኢትዮጵያን አዲስ ዓመት ምክንያት በማድረግ ለአዲስ ዓመት የአደይ አበባ ጥቅል አገልግሎት 53% እና በዓለም አቀፍ አየር ሰዓት አገልግሎት ላይ የ100% የአየር ስጦታ ለደንበኞቻችን አቅርበናል በማለት ፍርዬ እንግዲህ ገልጻለች። እንግዲህ ወይዘሪት ፍሬወት ከመጣች በኋላ ቴሌ በጣም በሚገርም ሁኔታ ነው
ቅናሽ ያደረገ ያለው ይሄም ቅናሽ እንግዲህ የዛ አካል ነው። በጣም ነው እናመሰግነው እንግዲህ በተለይ ለህዝባችን ይሄ ኢንተርኔት ለሚጠቀመው እየሰፋ ስለመጣ ዋጋው እንደዚህ መቀነሱ የበለጠ እንዲጠቀም የበለጠ መረጃ እንዲያገኝም ስለሚረዳው ማለት ነው። ይሄ ጥሩ ነው። በሌላም አገልግሎት በሚሰጡ ድርጅቶች ውስጥ የዚህ አይነት ባህል ቢኖር መልካም ነው ብዬ አምናለሁኝ። ለማንኛውም በጣም እናመሰግናለን። አሪፍ ቅናሽ ነው። እንግዲህ ለሰዓቱ ያስኩላችሁ መረጃዎች እነዚህ ነበሩ። እስቲ አስተያየት ስጡን እንወያይበት። አዲስ ነገርም ካለ አሳውቁን። አዲስ አውቶችን ሼር፣ ሰብስክራይብ፣ ላይክ በማድረግ ቤተሰብ እንሆን ነው የምንለው። ለቤተሰቦቻችን ደግሞ አብራችሁ ለነበራችሁ ለብዙ አመታት እናመሰግናለን፣ ክብር ይስጥልን እንላለን። ተመልሼ እስከማገኛችሁ ድረስ በሌላ መረጃ በያላችሁበት ሰላም ሁኑ። ጤና ይስጥልን።